ሰላም የነባሪ ዩቲዩብ ቻናል ተከታታዮች ለቻናላችን አዲስ ሆናችሁ ቻናላችንን ሰብስክራይብ በማድረግ ቤተሰብነት ይችላልላችሁ። ዛሬ ቪዲዮአችን ደግሞ የሚሆነው ነገር እንዴት ነው? በአንድ ኢሜል ብቻ እንዴት ነው የዩቲዩብ ቻናል የምንከፍተው የሚለውን ነገር ነው ማሳያችሁ። እንደምትወዱትም ተስፋ አረጋለሁ። እና እኔም አንድ ቻናል ከፍቻለሁ። ለምሳሌ ላሳያችሁ መጀመሪያ ቻናል አድርጉ እና ስለተለያዩ ስለ ሳይንስ እና ቴክኖሎጂዎች ነው የሚለቀቀው። እንደምትወዱትም ተስፋ አረጋለሁ። እዩ። ያያችሁ ደስ የሚሉ ቪዲዮዎች አሉ። ገብታችሁ እያንዳንዱን ለክታችሁ ደስ ይላል ማየት ይችላልላችሁ። አዲስ የሚሉ ስለ ሳይንስ እና ቴክኖሎጂዎች ምናምን ይለቀቃል። ገብታችሁ ማየት ይችላልላችሁ። የዛሬ ቪዲዮአችን ደግሞ የሚሆነው እንዴት ነው ብሮድባንድ ለምሳሌ እኔ ጌሚንግ ቻናል ከፍቻለሁ። አሁን ለምሳሌ ነባሪ ልጅ ጌሚንግ ብትሉ ይሁን እዚህ ጋር ጌሚንግ ብትሉ የኔን ቻናል ታገኛላችሁ። ያው ናፍላፊት ነባሪ ልጅ ጌሚንግ አንድ ቪዲዮ ለቅቄያለሁ። እሱ ኢንትሮ ነው። ነባሪ ልጅ ጌሚንግ ስትሉ እንዲመጣላችኋል። ጌሚንግ ቻናል ከፍቻለሁ። እሱንም ይሄን ቻናል የከፈትኩት በአንድ ኢሜል ሁለት ዩቲዩብ ቻናል የከፈትኩት እሱን እንዴት እንደከፈትኩ ነው ማሳያችሁ። መጀመሪያ እንዲገቡና እዚህ ጋር ምንድነው እዚህ ጋር አንድ አይደለ የራሳችሁ ወደ ቻናል ወደ ዩቲዩብ ስቱዲዮ መገቡበት እሱን እነካለሁ። ከነካነው በኋላ እዚህ ጋር ከታች ሴቲንግ የሚል ነገር አለ። ሴቲንግ የሚለውን ነገር እነካዋለን ማለት ነው። ሴቲንግ የሚለውን ነገር ስነካው እዚህ ጋር ሶስት ነገር ቻናል ስቴት ኤንድ ፌዘርስ አድ ማናጀር ዩር ቻናልስ እና ኤስ ወይም ኪቦርዳችሁ ላይ እና ቪው አድቫንስ ሴቲንግ ይላል። እኛ አድ ኦር ማናጀር ዩር ቻናል የሚለውን እነካለን። እሱን ከነካን በኋላ ይመጣልናል። እንዴት ይመጣልን? ምንድነው የሚለው? በእያኤል ንጉሴ ይሁን ወይስ ሌላ ቻናል ትከፍታለህ ይላል። የዛን ጊዜ እኔ ኒው ቻናል ስለምፈልግ ብሮድባንድ የሆነ ኒው ቻናል ክሬት ማድረግ ነው የምፈልገው። የዛን ጊዜ ቱ ክሬት ኒው ቻናል ክሬት አ ብሮድ አካውንት። አየካ ብሮድባንድ በጣም ውስን የሆነ ቻናል ብሮድ የሆነ አካውንት ነው። በጣም ቤስት የሆነ አካውንት ነው የምንከፍተው ማለት ነው። እዚህ ጋር አሁን ለምሳሌ እኔ እንዴት እንዳረኩ ልንገራችሁ። ነባ ሪሊ ቱብ አልኩኝና ጌሚንግ አልኩ። አያቻ ጌሚንግ አልኩኝና ከፈትኩ ቶዲያውኑ ማለት ነው። ከዛ በኋላ ክሬት ካላችሁ አለቀ። ክሬት ስትሉ ምን ሆነ? በቃ ራሱ ምንም እዛው ክሬት ስታደርጉ እዚህ ጋር ይሽከረከርላችኋል። አሁን እኔ ስለከፈትኩ ነው አካውንቱን። ከዛ በላይ ብታደርጉ ከ10 በላይ ከ20 በላይ ልታደርጉ ትችላላችሁ። እና እዚህ ጋር ይሽከረከርና ይመጣል። ከዛ በኋላ አዲስ ታብ ትከፍታላችሁ። ከከፈታችሁ በኋላ አዲስ ታብ ወደ ዩቲዩብ እንግባስ። ወደ ዩቲዩብ ትገቡና እዚህ ጋር ምንድነው የምታረጉት? እዚህ ጋር የሚመጣልን ነገር አለ። የዛን ጊዜ እቺን አክታን ምንድነው ወደ ድሮኛ ወደ ኖርማል ወደ ቻናሌ መግባት ከፈለኩኝ ወደ ኖርማል ቻናሌ አለ አይደለ? ስዊች አካውንት ሚላለ። ስዊች አካውንት ሚለውን እናካለን። ስዊች አካውንትን ነባሪ ዩቲዩብ ጌሚንግ ሚለው እዚህ ላይ ይገኛል ማለት ነው። አዲሱ ቻናል በርቅ ተከፈተ። ከዛ ኖርማል ወደ ኖርማል ቻናላችን መግባት ከፈለግን እዚህ ጋር ወደ ኖርማል ቻናል አስገባን ማለት ነው። ያያችሁ ነው ያሁን የኔ ኖርማል ቻናሌ ነው። ነባሪ ዩቲዩብ ካላችሁ የምታገኙበት ይሄ አያችሁ ኖርማል ቻናሌ ይሄ ነው ይመስላል። እንደምትወዱትም ተስፋ አረጋለሁ። አዲስ ቻናል ብሮድባንድ የሆነ ቻናል ባጭር ጊዜ ብናረገ ከፈተን ማለት ነው። ደስ የሚሉ ቪዲዮዎች አሉ። እና መጣችሁ ስላያችሁ በጣም ደስ ብሎኛል። እንደዚህ አይነት አሁን ለምሳሌ ጌሚንግ ቢ የከፈቱ ብሮድባንድ ቻናል አለ። እንዴት ልከፍት ይችላልላችሁ? የተመቻችሁትን በአንድ ኢሜል ብቻ በአንድ ጂሜል ብቻ ትከፍታላችሁ። የዛሬ ቪዲዮአችን እዚህ ተጠናቀቃል። ቴንኩ